በኢትዮጵያ ላይ ጫና ሲያሳድሩ የነበሩ የውጭ ኃይሎች ሰራዊቱ ከትግራይ ሲወጣ ለምን የሚል ጥያቄ ማንሳት ስለመጀመራቸው ይገለጻል። ይህ ደግሞ የውጭ ኃይሎች ፍላጎት ሰብአዊነት ስለመሆኑ በርካቶች ጥያቄ እንዲያነሱበት እያደረገ ነው ተብሏል። ንብረት የተሆነ በዚህ ጉዳይ ላይ ተጨማሪ ዘገባ አጠናቅሯል። ከስምንት ወራት በፊት በመከላከያ ላይ ጥቃት ያደረሰውና በኋላ ላይ በሽብርተኝነት የተፈረጀው የህወሓት ኃይል የሀገር ሉዓላዊነት አደጋ ውስጥ እንዲገባ አድርጓል። በወቅቱ መንግስት ሀገርን ከሽብር ቡድኑ ጉዳት የመከላከልና ህግ የማስከበር ስራን በማከናወን ጉዳቱን መቀነስ ችሏል። ይሁንና የመንግስት ህግ የማስከበር እንቅስቃሴ ላይ ሲሰሙ የነበሩ የውጭ ኃይሎችና ዓለም አቀፍ መገናኛ ብዙሃኖቻቸው ዘገባ ለሽብር ቡድኑ ጉልበት የሚሰጡ ይመስሉ ነበር። በወቅቱ የውጭ ኃይሎች ጫናን አስመልክተው ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድም የክህደት ኃይሉ ግፍ እየታወቀ የሚደረግ ጫና ማለታቸውን እናስታውሳለን። ጫናው ብዙ ነው፣ ምናምኑ ብዙ ነው፣ ራሱን የቻለ ውጊያ የነበረው ይህ ኃይል ምን እያደረገ እንደመጣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ኢትዮጵያ ላይ ይደረጉ የነበሩ ጫናዎች የሀገር ጠባቂ መከላከያ እየተጠቃና ኢትዮጵያም የህልውና አደጋ ውስጥ ስትገባ መንግስት ተመልካች እንዲሆን ፍላጎት የነበራቸው ናቸው። የሰብአዊ ድጋፍ ተደራሽነት፣ ያስገድዶ መድፈርና የንጹሐን ግድያዎች ደግሞ ለጫናዎች ምክንያት ሆነው ሲቀርቡ ነበር። እውነታው ግን ኢትዮጵያ የሀገራትንና የታላላቅ መገናኛ ብዙሃኖቻቸውን ጫና ተቋቁማ 70% የሰብአዊ ድጋፍ ስትሰጥ መቆየቷ ነው። ከሰሞኑ ደግሞ የፌዴራሉ መንግስት ተደጋግሞ ሲነሳ የነበረውን ተኩስ የማቆም ውሳኔ ተግባራዊ ያደርጓል። የሰብአዊ ድጋፎች ችግር ሳይገጥማቸው እንዲከወኑና አርሶ አደሩም ወደ ልማት ስራው እንዲመለስ ማድረግ ደግሞ የተናጠል የተኩስ አቁም ውሳኔ ተልዕኮ ነው ተብሏል። ይህን የመንግስት ውሳኔን ተከትሎ የሀገር መከላከያ ሰራዊት ከትግራይ ክልል እንዲወጣ ተደርጓል። አሁን ላይ ደግሞ ኢትዮጵያ ላይ ጫና ሲያደርጉ መከላከያው የሚውጣ ሲሉ የነበሩ ሀገራት የሰራዊቱን መውጣት ተቃዋሚ ሆነው ቀርበዋል። የሰራዊቱን መውጣት ተከትሎ በትግራይ ክልል ዝርፊያና የግድያ ወንጀሎች እየተፈጸሙ እንዳለ ጫና ሲፈጥሩ ከነበሩ ሀገራትና ተቋሞቻቸው መረጃዎች እየተሰሙ ነው። ለዚህ ትልቅ ማሳያ ሆኖ የሚቀርበው ድንበር የለሽ የሐኪሞች ቡድን በክልሉ አገልግሎት ሲሰጡ የነበሩ የሕክምና ተቋማት ላይ ዝርፊያ ስለመፈጸሙ ያወጣው መረጃ ነው። በተለያዩ ወንጀሎች እስር ላይ የነበሩ ሰዎችን ቀደም ብሎ የህወሓት ኃይል የለቀቀ ሲሆን አሁን ላይ ከትግራይ የሚወጡ መረጃዎችም ዘረፋዎች መበራከታቸውን የሚያመላክቱ ሆነዋል። እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ዙሪያ ተጨማሪ መረጃ እንዲሰጡን የህግ ባለሙያ እዚህ ስቱዲዮ ጋብዘናል። እንግዳችን ቸርነት ወርዶፋ ናቸው። ጥሪያችንን አክብረው ስለመጡ በቅድሚያ በጣም አመሰግናለሁ። እኔም እድል ስለሰጠኝ አመሰግናለሁ። መልካም። እንደሚታወቀው መንግስት እንግዲህ የመከላከያ ሰራዊትን ከትግራይ ክልል እንዲወጣ የተናጠል የተኩስ አቁም ስምምነት ወይም ዩኒላተራል ሲዝፋየር የሚባለውን መወሰኑ ይታወቃል። ይህ የዩኒላተራል ሲዝፋየር ወይም የተናጠል ስምምነት እንዴት ነው? የህግ መነሻው እንዴት ነው? አንዳንዶች እንደዚህ የሚባል ስምምነት የለም እስከ ማለት ይደርሳሉ። እና እንዴት ከህግ አንጻር እንዴት ያውታል? ይሄንን እንግዲህ የተናጠል ይሄ የተኩስ ማቆም በተናጠል የተኩስ ማቆም ተግባር በተለያዩ ምክንያቶች ሊደረግ ይችላል። አንደኛው በሰብአዊ መብት ለሰብአዊነት ምክንያት ማለት ነው። ሰብአዊነትን ለመጠበቅ ግጭቱ ከፍተኛ የሆነ ሰብአዊነት ቀውስ ያመጣ ከሆነ ያን ቀውስ ለማስቀረት ሲባል የተኩስ ማቆም ሊደረግ ይችላል። ወይም ደግሞ የሰላም ድርድር እድል ለመስጠት ሊሆን ይችላል። ወይም ሰላምን ራሱ ተኩስ ማቆሙ ያመጣል ተብሎ ከታሰበም ሊደረግ ይችላል። ይሄ የዚህ አይነት ተግባር አዲስ አይደለም። በዓለም ላይ ጽንሰ ሀሳቡ ቀደም ብለው በመካከለኛው ዘመን የነበረ በ14ኛው በ15ኛው ክፍለ ዘመን ዓለም ሲጠቀምበት የኖረ እስካሁን ድረስ ያለ አዲስ ነገር አይደለም ማለት ነው። ይሄ የተናጠል የተኩስ አቁም ማድረጉ መንግስት ነው ከፍተኛ ኃይል አለው አቅም ያለው ግጭት መንግስት በገባበት መጠን ነው ከፍተኛ የሚሆነው። ዓለምም የኢትዮጵያ መንግስት ሲመክር የነበረው ይሄንኑ ነው። ገበሬው አጠቃላይ ትግራይ የሚባለው ክልል ወደ ግጭት ውስጥ ገብቶ ሰላም የተናጋ ስለሆነ ሰራዊቱን ማስወጣቱ ለህብረተሰቡ እፎይታ ይሰጣል ብሎ የክልሉ ጊዜያዊ አስተዳደር ባቀረበው የምክር ሀሳብ መሰረት መንግስት መወሰኑ የተለመደም ተቀባይነት ያለውም አሰራር ስለሆነ እኔ ብዙ የሚያከራክር ነገር ምናልባት ከተኩስ አቁም ስምምነት ጋር በተያያዘ አክቲቭ ጦርነት የሚባል ወይም በሁለቱ ወገን በኩል ጦርነት እየተደረገ ካልሆነ በቀር የተኩስ አቁም ስምምነት አይካሄድም ይባላል። መንግስት በተደጋጋሚ ሲገልጸው እንደነበረው ይህ ዘመቻ የህግ ማስከበር ዘመቻ ተብሎ የሚገለጽ እንጂ ጦርነት እንዳልነበረ ስንሰማው የነበረ ነው እና
በዚህ ሁኔታ ይሄ የተኩስ አቁም ስምምነት ምን ያህል ተገቢ ነው ብለው ያምናሉ? አሁን የተኩስ አቁም ግጭት እንግዲህ በተለያየ መንገድ ሊሆን ይችላል። ግጭት በሀገራት መካከል ሊሆን ይችላል፣ በሁለት ሀገሮች መካከል ወይም በብዙ ሀገሮች መካከል ሊሆን ይችላል፣ ወይም ደግሞ በሀገር ውስጥ በራሱ በሀገር ውስጥ ባል ግጭት ሊፈጠር ይችላል ማለት ነው። በሀገር ውስጥ የሚፈጠረው ግጭት ብዙ መልክ ሊኖረው ይችላል። በጣም የታጠቀና ኮንቬንሽናል የሆነ ማለት የኮንቬንሽናል የሆነ ፍለፊት የሚገጥም ለምሳሌ ይሄ ግጭት ጥቅምት 24 ሲጀምር መልኩ የነበረው ኮንቬንሽናል በደንብ የታጠቀ መካናይዝድ ሰራዊት ያዘ የሀገሪቷን ተተኳሾች በሙሉ የተቆጣጠረ ኃይል ነው የኛ መከላከያ ሰራዊት የገጠመው። ያን ጊዜ ግጭቱ ኮንቬንሽናል ነበር። ያን የሰራዊት ደግሞ ካሸነፈ በኋላ ግጭቱ መልኩን ቀይሮ ወደ ሽምጥቅ ውጊያነት ነው የተቀየረው። በመቶ አጥቅቶ መሸሽ አጥቅቶ ወደ መሸሽ ነው የተቀየረው ማለት ነው። ያ ደግሞ እሱ ላይ ከፍተኛ እርምጃ ተወስዶ ከፍተኛ መዳከም ሲመጣ መልኩን ቀይሮ ወደ ሌላ ወደ ይሄ ምንድን ነው የሚባለው ወደ ሰዎች ማንነታችሁ ወይም እምነታችሁ አደጋ ውስጥ ገብቷል ሲባሉ ና ይሄንን ለማዳን ህይወታችሁን ሰውታችሁ አጥፍታችሁ ሌላውን ማጥቀታችሁ አትርፉ በሚል ወደ ፋሽስት የሆነ እርምጃ ነው የተወሰደው። እንግዲህ መጨረሻ ላይ የሆነው ነገር ይሄ ምንድነው ማሳደድ ነው የሆነው ማለት ነው። ሰራዊቱ ያስሳል ባገኘበት በጥቂት በተገኙበት ቦታ ሁሉ ግጭት ይፈጠራል ማለት ነው። ይሄም ግጭ ይሄንን ማሳደድ ትቻለው ነው አሁን መንግስት ያለ ያለው በክልል ውስጥ እየዞርኩኝ እነኚህን በማሰስ አልፎ አልፎ የሚያጋጥሙኝን ግጭቶች ትቻለው ነው። ይህን ደግሞ የተተወበት ምክንያት እንደተነገረን ገበሬውን ራሱ ወደ እርሻ ስራው እንዳይመለስ፣ ሀገሩ ወደ ሰላም ስራ እንዳይመለስ፣ ወደ ሰላም ከገባ የሰራዊቱ ደጋፊ የፌዴራል መንግስት ደጋፊ ተደርጎ የተቆጠረ ጥቃት ስለሚደርስበት ከዚህ መውጣት ማሳደዱ ሲቀር ህዝቡ ምናልባት ፎይታ ያገኛል በሚል ሀሳብ የመጣ ነው እና ግጭቱን በዚህ መጠን ማየት የሚገባ ይመስለኛል። መልካም። ምናልባት ወደ ዓለም አቀፉ ማህበረሰብ እንሂድ ና የዓለም አቀፉ ማህበረሰብ ከዚህ በትግራይ ሲካሄድ ከነበረው የህግ ማስከበር ዘመቻ ጋር ተያይዞ የተኩስ አቁም ስምምነት በሁለቱም ወገን መደረስ አለበት የሚል ሀሳብ በተደጋጋሚ ሲነሳ እንደነበር እናውቃለን። አሁን ደግሞ መንግስት ይህንን ውሳኔ ካሳለፈ በኋላ ከዓለም አቀፉ ማህበረሰብ እየሰማናቸው ያሉ አስተያየቶች አሉ። ይህን የዓለም አቀፉን ማህበረሰብ አቋም እንዴት ነው የሚያዩት? እኔ እንግዲህ ዓለም አቀፍ ማህበረሰብ በጣም ሚዛን እየሳተ አስተሳሰብ አድርጌ ነው ቆጥሩ። ይህን ለምንድን ነው የምለው? እኔ መጀመሪያ ላይ እንደውም የነበራቸው አስተሳሰብ ጁንታው ያሸንፋል የሚል አስተሳሰብ ነበራቸው። ጁንታውን ከመንግስት በላይ ከፌዴራል መንግስት በላይ አድርገው የመቁጠር ነበራቸው። ይህንን በደንብ ማስታወስ ያለብን ይመስለኛል ኢትዮጵያውያን። ጁንታው ከተመታ በኋላ ደግሞ ጁንታውን እንደገና ከመንግስት እኩል የማየት ሀሳብ ውስጥ ገቡ። ይሄ የተባባሰ የጁንታው መሪዎች እየተመቱ ሰራዊቱ ትጥቃቸውን እየተቀበለ የበላይነቱን እያረጋገጠ ጊዜያዊ አስተዳደሩን ወደ መሬት እየተከለ ሲመጣም የጠፋውን ጁንታ ለሱ ነፍስ በመዝራት ሂሳብ እንደገና ከመንግስት እኩል በማየት እኩል ተደራደሩ ወደሚል ይልቁንም ደግሞ መንግስትን ጥፋተኛ ወደ ማድረግ ነው የሄዱት። አሁን ያንን እኩል ናችሁ ሲሉ የነበረውን ነገር ደግሞ አሁን ሰራዊቱ ነው የችግሩ የሁሉም የሰብአዊ ቀውስ ምክንያት ሰራዊቱ ነው ሲሉ ነበር። ይሄን አቋማቸውን ሲያራምዱ የነበረው እነኛም የፈጸሙትን ነገር ሰራዊቱ ላይ እኛንን ጉዳት ያደረስ ነው ሲሉ ዓለም አቀፉ ማህበረሰብ ይህን ማውራት አይፈልግም። ማይካድራ ላይ ዜጎች እንደዛ በግፍ ሲጨፈጨፉ ይሄን መናገር አይፈልጉም። የጊዜያዊ አስተዳደሩን አመራሮች እየለቀመ ሲገድል ጁንታው ምንም አይሉም። ሰራዊታችንም ሲጠቃ ምንም አይሉ። አሁን ሰራዊቱ በሚወጣበት ጊዜ ደግሞ ሰራዊቱ ነው የህዝቡ ጠባቂ ይላል፣ ሰራዊቱ ነው ያጠቃ የነበረው የሚሉ ሰዎች መልሰው ይሄ አንድም ቦታ ነው ኮንሲስተንት ሆኖ በጣም ወጥ ሆነ አቋም ሲያራምድ አላየውም። እኔ ይሄንን ማየው እንደ ይሄን ሀገር የማዳከምና የማፍረስ በከፍተኛ ግጭት ውስጥ እንዲቆይ ሰላሙን እንዳያገኝ ለማድረግ የሰሩ አድርጌ ነው የምቆጥረው። ምክንያቱም ይሄንን የምልበት ምክንያት ጁንታውን በመርዳት እንደገና ነፍስ እንዲዘራ በማድረግ የመብቴው አካል ከመሆን ይልቅ ለጁንታው የፕሮፓጋንዳና የዲፕሎማሲ የፖለቲካና የዲፕሎማሲ ድጋፍ በመስጠት እንደገና እንዲፋፋ ከሞተበት እንዲነሳ ነው ጥረት ያደረጉትና እኔ ብዙም ሊገርመን አይገባም ነው። ቢቀያይሩትም ምንም የሚገርመን ነገር የለም። ቀድሞውንም ፍትሐዊነት አልነበረውም፣ እውነት አልነበረውም፣
ዓለም አቀፍ የዲፕሎማሲ መርህ የተከተለም አልነበረም። እዚህ በግልጽ ነው የኢትዮጵያን ስም አጥፍተዋል፣ የኢትዮጵያ መንግስት ስም አጥፍተዋል፣ የኢትዮጵያን ህዝብ ስም አጥፍተዋል። ለጥቂት የጁንታ ቡድን እንጂ ለመቶ ሚሊዮን የኢትዮጵያ ህዝብ ደንታ አይላቸውም እነኚህ ሰዎች። ምናልባት እዚሁ ጋር እናያይዘውና አሁን መንግስት የተኩስ ማቆም ስምምነቱን ውሳኔ ካሳለፈ በኋላ የህወሓት አሸባሪ ቡድን ንጹሃን ዜጎች አሁንም መጨፍጨፉን ቀጥሏል የሚሉ መረጃዎች እየወጡ ነው። የመንግስት ባለስልጣናትም በተለይ ጊዜው አስተዳደር ውስጥ የነበሩ 6000 ገደማ የሚደርሱ ሰዎች አደጋ ላይ ለአደጋ የተጋረጠባቸው ሁኔታ እንዳለ ያነሳሉና እንደው ይሄ ሁኔታ ያለም አቀፉ ማህበረሰብ በምን መልኩ ነበር ሊያየው የሚገባው ብለ ያስባሉ? ይሄ እንግዲህ ይሄ ነገር የአነሱ ከኛ የተሻለ እያንዳንዱን ነገር መረጃ እንዳላቸው ይታወቃል። መረጃ አላቸው ጁንታው ያንን ክልል የማስተዳደር አቅም እንደሌለው ግልጽ የሆነ ያሸባሪነት ተግባር ውስጥ የገባ መሆኑን ያውቁታል። ሰው እየገደለ ችግር እየፈጠረ ወደ መንግስት ያላከከ መሆኑንም ያውቁታል። አሁን ተደርሰው እነሱ ህብረተሰቡ አደጋ ላይ ነው፣ ጁንታው የበቀል እርምጃ ይወስዳል፣ የበቀል እርምጃ ስለሚወስድ ስጋት ውስጥ ገብተናል የሚሉት ነገር መንግስትን ውጣ ሲሉት ከርመው በጣም አስገራሚ ነው የሚሆነው። ስለዚህ ከመንግስት ጋር ቆመው ህዝቡ ሰላሙ እንዲረጋገጥለት፣ ሰላሙ እንዲመለስለት፣ ህግ የጣሱ ሰዎችም ወደ ህግ እንዲቀርቡ ድጋፍ ከመስጠት ይልቅ እንቅፋት ሲሆኑ ከርመው አሁን ደግሞ የተጠየቁት ጥያቄ ሲመለስ ቅዱስ ናቸው ያሏቸው የጁንታ አባላት የጁንታ መሪዎች አሁን እነሱ ህብረተሰቡ ሊጠብቁ አይችሉም፣ ኃላፊነቱ ያንተ ነው ይላሉ። ይሄ በጣም ደብል ስታንዳርድ ነው። ስለዚህ እኛ ለሀገራችን ሰላም ከተፈለገ የህዝባችን ደህንነት የሚጠበቅ ከሆነ እኔ ተስፋዬም ሁሉ ነገሬም በኢትዮጵያ መንግስትና በኢትዮጵያ ህዝብ ብቻ ነው እንጂ እነኚህ የምዕራባውያን ፈጽሞ ሰላም የሚያመጣበት መንገድ ላይ አይደለም፣ ቀውሱም ይባባስበት መንገድ ላይ ነው ያሉት። ስለዚህ አሁን የጊዜያዊ አስተዳደሩም መሪዎቹ ይህንን መንግስት አምነው እዛ የገቡ ሰዎች ለአደጋ መጋለጥ የለባቸው፣ ተገቢው ጥበቃ፣ ተገቢው ሽፋን መሰጠት አለበት። እንደገና ደግሞ የጁንታውም ኃይል መልሶ አገሩን የሚቆጣጠርበት ምክንያት እኔ አይታየኝም። እኔ እስከሚገባኝ ድረስ ይሄ ኃላፊነት ክልሉ የጊዜያዊ አስተዳደሩ እኔ አስተዳድራለሁ፣ የመከላከያ ድጋፍ አያስፈልገኝም፣ እሱ ነው ሰላሙን ያናጋብኝ፣ ይውጣና እኔ ሰላም አስጠብቃለሁ ብሏል ብዬ ነው የሚገባኝ። ስለዚህ ኃላፊነቱን መወጣት አለበት ማለት ነው። የህዝቡ ደህንነት መጠበቅ አለበት። የጊዜያዊ አስተዳደሩ ኃላፊነት ያለበት መሆኑን አውቆ ለአመራሮቹም ድጋፍ ማድረግ አለበት፣ ለህብረተሰቡም ጥበቃ ማድረግ አለበት። ሰራዊቱ ብቻ ነው ካምፕ የገባው ማለት ነው። ካቃተውም እንደገና መልሶ ለፌዴራል መንግስት ድጋፍ መጠየቅ ይኖርበታል። መልካም። ምናልባት ከዚሁ ጋር እያይዘን በመጨረሻ መንግስት እንግዲህ ለትግራይ ህዝብ በቂ እርዳታ ለማቅረብ እየሰራሁ ነው ሲል በተደጋጋሚ ሲገልጽ ቆይቷል። እኛም ስንዘግበው የቆየነው ጉዳይ ነው። ነገር ግን ይህንን እርዳታ ለማሰናከል የህወሓት ቡድን በመሰረተ ልማት አውታሮች ላይ ጥቃት ሲፈጽም ቆይቷል። ቀደም ሲል በዜናችንም ላይ ለማሳየት እንደሞከርነው ለምሳሌ የተከዜ ድልድይ ላይ የተፈጸመውን ጥቃት እንደ አብነት ማንሳት ይቻላል። ይህንን እንዴት ያውታል? ይሄ እንግዲህ ቀደም ብሎ ገና ግጭቱ እንደተጀመረም ያየነው ነገር ነው። የአክሱምን የአውሮፕላን ማረፊያ እኮ እንዴት እንዳደረሱት አይተናል። ድልድዮች እንዴት እንዳፈረሱ አይተናል። የመብራት መተላለፊያዎችን እንዴት እንደቆራረጡ አይተናል። የስልክ አገልግሎት መስጫዎችን ምን እንዳወደሙና ይህ ሀገር እሱን መልሶ ወደ ስራ ለማስገባት በብዙ ቢሊዮኖች ችግር ውስጥ እንደገባ፣ እዚህ ሰው የኑሮ ውድነት መከራ እያበላው ነው። ትምህርት ቤት የምንሰራበትን፣ ክሊኒክ የምንሰራበትን፣ መንገድ የምንሰራበትን፣ ሌላ ልማት ላይ የምናውልበትን፣ ስራ አጦችን ወደ ስራ የምናስገባበትን ገንዘብ ነው ይህ ሀገር በስምንት ወር ውስጥ እንደዚያ ያደረገው። ይህንን ዓለም ላይ አልቻለም። አሁንም እያደረጉ ያሉት ሰዎቹ ተመሳሳይ ነገር ነው። ኤርትራ እንሄዳለን ነው፣ አማራ ክልል እንሄዳለን ነው እያሉ ያሉት። ስለዚህ እኔ ዓለም አቀፍ ማህበረሰቡ ወደ ሴንሱ ይመለስ፣ ወደ እውነተኛውና ወደ ሀቅ ወደ ሆነው መርህ ይመለስና ከመንግስት ጎን በመቆም እነኚህን የጸብ አምራቾችና የህዝብ ደህንነት ሰላም ጠሮች ስርዓት እንዲይዙ ማንኛውንም ጫና ማድረግ ይኖርበታል። ይህን ካላደረገ በቀር አሁንም መሰረተ ልማት እየፈረሰ ለዚህ ህዝብ ልንደርስለት አንችልም። ምግብም ሊደርስለት አይችልም፣ መንገድ እንትን እያተባለ ማለት ነው። ሰራዊቱ ከወጣ በኋላ ለምንድን ነው የሚፈርሰው? የተከዜ ድልድይ
ምድረው ምክንያቱ ግጭት የለም ከተባለ በኋላ የትኛው ወታደራዊ ጥቃት አስግቷቸው ነው ይሄን ያደረጉት? ምንድነው አላማቸው? ይሄ በጣም ግልጽ ነው። ይሄ ግልጽ ስለሆነ ዓለም አቀፍ ማህበረሰቡ ወደ ትክክለኛው መንገድና ወደ ፍትሃዊ መንገድ ወደ እውነት ሂድ። በየዘመኑ ኢትዮጵያ ላይ ዓለም አቀፉ ማህበረሰብ እንደዚህ ሸር እየሰራ መቀጠል የለበትም። በተለይ ደግሞ ኢትዮጵያውያን ይሄንን ተገንዝበን አንድ ላይ ቆመን ይሄንን መጥፎ ጊዜ ክፉ ጊዜ በአንድነት በመተባበር ማለፍ ይገባናል ማለት ነው። ምርጫው ላይ እንዳደረግነው የህግ ባለሙያ አቶ ቸርነት ወርደፋ እዚህ ስቱዲዮ ድረስ መጥተው ለጥያቄዎቻችን ምላሽና ማብራሪያ ስለሰጡን በጣም አመሰግናለሁ። እኔም እድል ስለሰጠኝ በጣም አመሰግናለሁ።